የመጣሁበት ከትግራይ ነው ከባለቤቴና ካንድ ልጅ እናት ነኝ ከቁርጠታ አንድ ነገር ይስማኝና እንደርግዝና ምን አደረገኝ ስለዚህ ይሄ ምንድነው ብዬ ደሞ በጣም ሲያመኝ ስለነበር ህክምና ሄድኩኝ ሲሄድ ህክምና ይሄ ልጅ አለ ግን ማደጋችልም ከጽንስሽ ከማጽንስሽ ውጪ ነው ተባልኩኝ ጨነቀ የፓስተር የተስፋሁን አምላክ ዛሬ አይተወኝም አሜን ዛሬ የኔ ቀን ነው የኔ ቀን አሜን ክብርን ውሰድ የነብዩ ብሩክ አምላክ የተቀመጠውን ማህጸኔ ይነሳ ደምን ይፍሰስ አሜን ብዬ በእምነት ሞዴስ አርጌ መጣሁ ወደዚህ እሺ መጀመሪያ እግዚአብሔርን ይመስገን እንደምን አደራችሁ አስቀድማችሁ እግዚአብሔርን አክብሩልኝ ሼክ እግዚአብሔር አሁንም ስሙ ይባረክ አባዬ አሁንም ስምህን ተባረክ አባዬ ከፍ በልልኝ አሜን መጀመሪያ ያው የመጣሁበት ከትግራይ ነው ያው በተፈናቃይ ማለት ነው በተፈናቃይ ያው በጨለማ ሰዓት ማለት ነው እዚህ አዋሽ ሰባት ማስቆያ ነበር ከዛ ያው ሁሉ ነገር ችግር አለ ሁሉ ነገር አለ ከዛ ከባሌ ከባለቤቴና ካንድ ልጅ እናት ነኝ የአምስት አመት ልጅ አለኝ እሱን ይዤ ያወጣኝ እግዚአብሔር ስሙ ይባረክ መጀመሪያ ከዛ ስመጣ ያው አይኔን በማልቀስ ይሁን በአንዳንድ ነገር ይሁን ማየት እንደማልችል ዛይን ችግር አለብሽ ተባልኩኝና ያይኔ ያው ኮንኬቭ ሌንስ ታዘልኝ ነበር መነጽር ከዛ እሱም ያረኩኝ ስካላረኩ ያው እንባይን እንትን ይላል ይፈሳልና ያው ኮንኬቭ ሌንሱን ተሰጠኝ ይዤ መጣሁኝ ወደዚህ ማለት ነው ከዛ ትንሽ ቤት ተከራይተን እዛ ኮቴቤ ላይ እዛ ስንኖር ሁለት ወር ያው ባለቤቴ በቅርብ እንትን ላይ ብዙ ሳይቆይ ያው እግዚአብሔር ረዳው ስራው ተጠራ ወደ ትግራይ ሄደስ ተለየብን ከዛ ነይ አብረን እንዳንሄድ ያው ትራንስፖርት ማን ነበርንም እሱ ጓደኞቹ አዋጥቶ ነበር ያው ቃሉ አንዳንድ ልጆች አሉ እዚያ ያያቸው እና አዋጥቶ ላኩት አንቺ ጠብቂ ያለኝ እዛ ተበቅኩኝ ያለሁበትን ማለት ነው ከዛ ግን የተደረገልኝ በእግዚአብሔር ማለት ነው የተደረገልኝ ነገር ያው ባለቤቴ ባለትዳር ነኝ ያው ልጅ ስላለ ገና ነው ህፃኑ ያው እዛ ቀይ መስቀል ላይ የመከላከያ ተሰጥተን ነበር መርፌ ከዛ ግን ያ መርፌ አለ ከዛ ግን ልግ ባለቤቴ ሲሄድ መታመምና መተኛት እና ሁሌ ከቁርጠት አንዳንድ ነገር ይስማኝና እንደርግዝና ምን አደረገኝ እሱ ሲሄድ ማለት ነው ከዛ ምንድነው ብዬ ሲመረመር ያው የሁለት ወር አልፎዋል ሶስተኛ ወር እርግዝና ተባልኩኝ ደነገጥኩኝ ምክንያቱም አልጠበቅኩትም መርፌ ስለነበረኝ ማለት ነው ስለዚህ ይሄ ምንድነው ብዬ ደሞ በጣም ሲያመኝ ስለነበር ህክምና ሄድኩኝ ሲሄድ ህክምና ይሄ ልጅ አለ ግን ማደጋችልም ከጽንስሽ ከማጽንስሽ ውጪ ነው ተባልኩኝ ጨነቀኝ ከዛ በጨለማ በችግር ላይ ችግር ሆነብኝ ከዛ እንደ እግዚአብሔር ቃልን የተናገርከኝ ታዲያ ምንድነው ብዬ ይሄ በቃ እንደዚህ ተስፋ መቁረጥ አንዳንድ ነገር ምናምን ማለቃቀስ ተጀመረ ማጉረምረምም ነበር ስለዚህ ህክምና ሄድኩኝ ሲሄድ ቁጭ ብያለኝ ቁጭ አልኩኝ ታየሁት ከዛ አልትራሳውንድም ተደረገልኝ ከዛ ልጅሽ ከማህፀንሽ ውጪ ነው ያለው መሆን አይችልም ትጎጃለሽ ወይ አንቺ ትሞቻለሽ እንደዚህ ወይ ልጅ የሆነ ነገር አለኝና ከዛ አለቀስኩኝ እዛ እኔ እንደዚህ ነኝ መሳፈሪያ እኮ የለኝም ስለዚህ ምን ላድርግ ወይ ትረዳኛለህ ስለ እንዴት እዚህ እኮ ህክምና ነው ከፍለሽ ነው ሲለ እዛ ውስጥ ሐሳብ ውስጥ ስገባ ልክ የብሩክን የመራ ይመስለኛል ስክሪኑ ላይ የሆነ እዚጋ ቸርች በሐሳብ ላይ እዚጋ ቸርች ነበርኩኝ ስክም ዶክተሩ ያናገረኝ ያለ ከዛ ላንቺ እኮ ነኝ ስለይ ስሜን ልጽፍ ብንናልኩኝና ከዛ ምናል ካልኩት እድሜሽ ምናምን ስለይ ዋ እኔ በቃ ብሬ የለኝም ለምን ትጽፋለህ ብዬ ወጣሁኝ ተናድጄ ማለት ነው ከዛ ስወጣ ያለቀስኩ ወደ ቤት ሄድኩኝና የሆነ ውስጤ ደሞ የሆነ የሚያጽናና መንፈስ ውስጤ አሜን አሜን የሚያጽናናኝ መንፈስ ውስጤ ያው ፍርሃታቱ ምን አይባል ይሆን ያጽናናኛል ብቻ ውስጤን አሜን አልኩኝ ምክንያቱም ያ የተነገረኝ እግዚአብሔር ታማኝ እሙኝ አምላክ ነው እና ያ ነገር በመጽናናት ያው ቸርች እንዴ ታይቶኛል እኮ ብርኩንም እየመራ በዛው ያለሁኝ ብዬ ስጸልይ አደርኩኝና ማታ 8 ሰዓት የሌሊቱ ቀሰቀሰ ይቁጭ አረጋ ይልክ
ከዛ የሆነ በቃ የሆነ የማጽናናትና አይዞሽ ማለት በቃ ውስጤ ብርታት ተሞላ ውስጤ ከዛ አመሰገንኩኝ እግዚአብሔርን ከዛ ጻፍኩኝ ጧት ተነስቼ መቼ ነው የሚነጋልኝ ብዬ ጻፍኩኝ ያው በ18 ነበር የጻፍኩት ጧት ማለት ነው ተነስቼ ይሄው ጽፌዋለሁ ላነብላችሁ የብሩክ የፓስተር የተስፋሁን አምላክ ዛሬ አይተወኝም አሜን ዛሬ የኔ ቀን ነው የኔ ቀን አሜን ዛሬ ስለነካኝ አመሰግናለሁ ክብርህን ውሰድ የኔ ጌታ አሜን የነብዩ ብሩክ አምላክ የተቀመጠውን ማህፀኔ ይነሳ ደምን ይፍሰስ አሜን ብዬ በእምነት ሞዴስ አርጌ መጣ ወደዚህ ከዛ ሞዴስ አርጌ መጣው ሞዴስ አርጌ ስመጣ ያው ውጭ ልጅም ስላለ ውጭ ላይ ነበርኩኝ አልተመቸኝም ከዛ ቁጭ ብዬ ያያለሁ ልክ ብሩክ ያው ያሁን ያያቸው ስክሪን ሲመራ እኔ ደሞ አይኔን ያስኩኝ መጀመሪያ ምክንያቱም ይሄ ቃል የኔ ነው አልኩኝ ያ ቃል የኔ ነው ምክንያቱም ተሰጥቶኝ ነበር በቅርብ ጊዜ አይን ችግር ማለት ነው አይኔን ይዤ ጸለይሁን ስጸልይ ያው ያነባይ ነበር ስክሪን ብዙ ማየት መጻፍ አልችልም ስለዚህ ያው አቋረጠ ሲያቋርጥ የሆነ ወጋኝና ሲወጋኝ አቋርጨ ጸሎቱ አውጥቼ ሰበርኩት ኮንኬብሌን ሲታዘዘልኝ መነጸሩ ማለት ነው ከዛ የታዘዘልኝ ሰበርኩት በእምኔ ድኛለሁ ብዬ ነው ሰበርኩት ስለዚህ አስቀመጥኩት ስጸልይ በቃ ሙሉ እንትን ላይ እስከ ፕሮግራም እስከሚጨርስ ያው አይውት ስክሪኑ ማለት ነው ምንም እንባ ሳይፈሰይ ማለት ነው ቀጥል ደሞ ያው ሆዳቹ ልባቹ ያዙ ሲል ነበር ሲመራ ነበር ፓስተርና ከዛ በኋላ ብሩክም ከሆዳቹ ልባቹ ምናምን ሲል ነበር ብዙ እኔ እንትንም ስለ አማርኛውም ብዙ እንትን ስለለ ልክ እኔ ደሞ ያው ቃሌ ነው ብዬ ያስኩትን ድነት ድናለው ብዬ ሆዴን ያስኩት ከዛ ሆዴ ሲዝ ልክ እንደ ቁርጠት ያዘኝና እግሬን ይሄንን እንደዚህ ተንቀጠቀጠ ሲንቀጠቀጥ አሜን ብዬ ሲነሳ ቷ ሚል ድምጽ ኮስቴ ፈሰሰ ደም ግን አስራ ለማስጠረግሱ ፕሬድ ደም መፍሰስ ከጀመረ 3000 ትጠረጊያለሽ ካልፈሰሰ ግን 12000 ብሎ ነበር ዶክተሩ ማለት ነው ከዛ ፈሰሰ ደሙ ሽንት ቤት ሂጂ ያው ጎን የነበረች ሆነች ልጅ እሷም አለች አሜን ብላ ንግሪያት ዘም ስክር ማለት ነው ከዛ እቤት ሄድኩኝ ብዙ ደም ፈሰሰብኝ ከዛ ደሞ ያ አይኔ ደሞ ከዚህ ያመሰገርኩ ሰይድ እግዚአብሔርን ያ መገናኛ ሆኜ ትንሽ ርቀት ማያይ እስከ ቦሌ ጫፍ ያለውን እንትሩ ላይ ጀመርኩኝ እና እግዚአብሔርን አመስግኑልኝ እውነት አመስግኑልኝ እኔ ለመስማትም ለማየትም እኮ ተአምር ነው ለኔ ተአምር ነው አሁንም ለባሰኞ አሁንም መንገዱ እየተከፈተልኝ ነው በዛ ልክ እሱ አስቀድሞ ተጦርተ ነበር እኔም ታይም ኪፐር ስለነበርኩ አሁንም ማክሰኞ ካልገባሽ ብለው ደውሉልኛል እግዚአብሔር ከረዳኝ ይሄዳሉ